ሙሽሪት ሊዲያ ውቅሮ ትግራይ አዝናለች በተዳረች በአራተኛ ቀኗ የተገደለችው ሙሽራ ባለፈው እሁድ በትግራይ ውቅሮ ከተማ የጋብቻ ስነስርቷን ፈጽማ የነበረችው ሊዲያ አለም ዛሬ ጥቅምት 7 217 ዓ ምት በትዳር አጋሯ ስለመገደሏ ተነግሯል በመነጋገር መፍታት እየተቻለ እንዲህ ያለ ነገር መስማት እጅጉን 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 ያማል የውቅሮ ነዋሪዎች ፍትህ ለሊዲያ በማለት በመጠየቅ ላይ ይገኛሉ ያማል ጉርሻ ሊዲያ አለም ትላንት በህይወት ፌስቡክ እየተጠቀመች ነበር ተመልከቱ ከታች የተከበበበትም አስራ ስምንት ሰዓት ይላል ከአስራ ስምንት ሰዓት በፊት የፌስቡክ ፕሮፋይሏን ፎቶን የእሷንና የባሏን ቀይራ ነበር ኦንላይን ነበረች አሁን ግን በባሏ ምክንያት ገና የአራት ቀን ሙሽራ ላትመለስ ሄዳለች ያማል ያሳዝናል እጅግ በጣም ሰላም ጤና ይስጥልኝ ውድና የተከበራችሁ የቻናል የቤተሰቦች እንዴት ናችሁ እኔ ደናን እግዚአብሔር ይመስገን እንግዲህ መግቢያው ላይ የነገርኳችሁ ያነበብኩላችሁ ከጉርሻ ፔጅ ያመጣሁት ነው እንደሰማችሁት እንግዲህ እጅግ በጣም በጣም ያሳዝናል የሚያሳዝን ነገር ነው ዛሬ ዤላችሁ የመጣሁት እዚጋ የምታዩት ፎቶ ላይ ከስር የተከበበበትን ሊዲያ አለ የሚለው የራሷ የፌስቡክ ገጽ ላይ ነው እንግዲህ 18 ሰዓት ኤጎ ይላል እንግዲህ ከ18 ሰዓት በፊት የባሏንና የራሷን ፎቶ ፖስት አድርጋ ነበር ነገር ግን በአራተኛ ቀኗ ካገባች በአራተኛ ቀኗ ተገላለች እንግዲህ ባሏ ገሏታል እጅግ በጣም ያሳፍራል ያሳዝናል እሷ እንግዲህ ህይወቴ ነው ብላ ትዳሬ ነው ብላ በግልጽ በአደባባይ ፖስታው የኖረች ነበር እንግዲህ ነገር ግን እሱ ገሏታል ማለት ነው እንግዲህ እንደዚህ ለግድያ የሚያደርስ ነገር ምን እንደሆነ አይታወቅ መቼሳ ግብታ በአራተኛ ቀኗ አትማግጥበትም ብትማግጥ ደግሞ እሱም በአደባባይ በፌስቡክ አትፖስቶ ብትማግጥስ ደግሞ የሰው ልጅ ይገደላል እንጂ መፍታት ይቻላል እኮ እንኳን አራት ቀን በአንድ ቀንም እኮ መፍታት ይቻላል ከማገጠች ትላንታ ግብቷት ዛሬ ከማገጠች መፍታት ነው እንጂ መግደል መገዳደል መፍትሄ ይሆናል እንዴ በጭራሽ አይሆንም ስለዚህ ምን ያክል ከባድ ነገር አጥፍታ ነው የገደላት የሚለውን ለማንሳት ነው ማለት ከባድ ነገር የሚባለው እንኳን ቺቲንግ ነው ቺት እንኳን ብታደርግበት መግደል ሳይሆን መፍታት ነው ያለበት በአሁኑ ወቅት በጣም ብዙ በርካታ ሰዎችን እናያለን እንሰማለን ብዙ ሴቶች እየተገደሉ እየተቀጠቀጡ አሲድ እየተደፋባቸው ሆስፒታል እየገቡ ነው የሚገኙት እንግዲህ ይሄ ከምን የመነጨ ነው ከቀናት ነው እንግዲህ ሊሆን የሚችለው እንደ ራሴ ግምት ማለት ነው ነገር ግን በርካታ ሴቶች በርካታ በርካታ ሴቶች እንደዚህ እየተደረጉ በግፍ እየተገደሉ አሲድ እየተደፋባቸው ብዙ ነገሮች እየተፈጠረ ነገር ግን እኔ አላቅም እንግዲህ ፍትህ እያገኙ ይሁን አይሁን እኔ የማቀው ነገር የለኝም ግን ፍትህ ይገባታል እቺ ሴት እቺ ሴት ብቻም ሳትሆን ሁሉም እንደዚህ የሚጎዱ ህጻናት የሚደፈሩ ፍትህ ማገኘት አለባቸው ፍትሁ ደግሞ ባንድ የሚሄድ ታስሮ የሚወጣ ነገር ሳይሆን ትክክለኛ ፍትህ የሚገባውን ረጅም አመት መታሰር ወይም እድሜ ልክ መታሰር እንደዚህ አይነት ነገሮች ይገባል ብዬ ማስብ ሰው ነኝ ምክንያቱም በጣም ያሳዝናል ሀገራችን ላይ እየተከሰተ ያለው በዚህ ጋር ጦርነት በዚህ ጋር አግብቶ መግደል በዚህ ጋር ህፃናትን መድፈር እጅግ በጣም አሳፋሪ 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 ድርጊት ነው በእውነት በጣም ነው የሚያሳፍረው እኔ ሳየው ፌስቡክ ላይ በጣም ነው ያለቀስኩት በጣም ነው የሚያሳዝነው እንዴት ሴት ልጅ እንዴት ትገደላለች ሴት ልጅ እናት ናት ሴት ልጅ እህት ናት ሴት ልጅ ልጅ ናት እንዴት ሴት ልጅ ትገደላለች ሴት ቀርቶ ማንም የሰው ልጅ እንዴት ይገደላል የሰው ልጅ እኮ ክቡር እግዚአብሔር አምላክ በአምሳሉ የፈጠረን ክቡሮች እኮነን እንዴት እንገደላለን በእውነት በጣም ነው ብቻ የሚያሳዝነው እንግዲህ ነፍሷን በገነት ያኖርልን ለወዳጅ ዘመዶቿ መጽናናትን እመኛለው ነፍስሽ በሰላም ትረፍ ለማለት ፈልጋለው የእሷ ቤተሰቦች በሙሉ መጽናናትን እመኛለው እግዚአብሔር አምላክ ያጽናችሁ እላለው እንግዲህ ውድ ተመልካቾች በጣም ያሳዝናል ፍትህ ልንልላት ይገባል በጣም አዝኝን የመጣው ዛሬ እንግዲህ ይህንን ላጋራችሁ ነው የመጣውት ለመናገር ነው የመጣውት በጣም አዝኛለሁ እያለቀስኩን ያደርኩት ይህንን ሳይ በጣም ያሳዝናል በእውነቱ